የ12ተኛ ክፍል መልቀቂያ ፈተና ውጤት ይፋ መሆኑን ተከትሎ የትምህርት ሚኒስቴር በዛሬ ሁለት መግለጫ ሰጥቷል የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የ2014 ዓ ም የ12ተኛ ክፍል መልቀቂያ ፈተና ይፋ መሆኑን አስመልክቶ በሰጡት መግለጫ በ2014 ዓ ምት የትምህርት ዘመን የ 12 ኛ ክፍል ፈተና ከወሰዱ 89520 ተማሪዎች መካከል ከ50 በላይ ማምጣት የቻሉት 29909 ብቻ መሆናቸውን ገልጸዋል ለ2014 ዓ ም ፈተና የተመዘገቡት ተማሪዎች

ፈተናውን ያልወሰዱ የተፈጥሮ ሳይንስ 27839 ማህበራዊ ሳይንስ 49259 በጠቅላላው 77098 ተማሪዎች ተመዝግበው ግን ፈተናውን ሳይወስዱ ቀርተዋል ፈተናው ቦታ ከመጡት ውስጥ ደግሞ በአንድ ምክንያት ወይም በሌላ በደንብ ጥሰት ፈተናው በሚሰጥበትና ለሁሉም ተማሪ በተነገረው የፈተና አሰጣጥና አካሄድ ደንብ መሰረት ፈተናውን ያልወሰዱ ለዛሬ ለምንሰጣቸው አናሊሲስ እነሱም ከዛ ስታቲስቲክስ ይወጣል በአጠቃላይ በሀገር አቀፍ ደረጃ የተመዘገበው አማካይ ውጤት አማካይ ማለት ሁሉም ተደምሮ በተማሪዎቹ ሲካፈል የተገኘው አማካይ ውጤት ሁሉንም ትምህርቶች በአንድ ላይ ከወሰድን አማካይ ውጤቱ 2925 ነው ከመ 2925 ከዚህ ውስጥ ከፍተኛ ውጤት 329 ከመቶ የተገኘበት ኬሚስትሪ ዝቅተኛ ውጤት ደግሞ 25 የተገኘበት የማህበራዊ ሳይንስ ሂሳብ ትምህርት ክፍሎች ናቸው ሁለተኛ ዴታውን ለማየት የሞከርንበት በጾታ። ለይተን ነው እነኚህን ነገሮች ምናደረገው እንድናገኝ የምንፈልገውን ስዕል በተለያየ መልክ ነጥለን ለማቅረብ እንድንችል ነው አማካይ ውጤቱን ስናይ የወንዶች 30 ነጥብ 23 ፐርሰንት ሲሆን የሴቶች ደግሞ 28 ነጥብ 09 ነው በሁሉም የትምህርት አይነቶች ስታቲስቲካሊ የጎላ ልዩነት ያመጣ ልዩነት በወንዶችና በሴቶች መካከል ታይቷል ወንዶች ከሴቶች የተሻለ ስታቲስቲካሊ ሲግኒፊካንት የሆነ የውጤት ልዩነት አምጥተዋል ፈተናውን ከወሰዱ 4859393 ወንድ ተማሪዎች ማለፍ የቻሉት 20 ተማሪዎች ሲሆኑ ፈተናውን ከወሰዱ 411127 ሴት ተማሪዎች ያለፉት 9909 መሆናቸውም ተጠቅሷል በአገር አቀፍ ደረጃ የተመዘገበው ከፍተኛ ውጤትም በተፈጥሮ ሳይንስ ከ7666 ሲሆን በማህበራዊ ሳይንስ ደግሞ ከ6524 መሆኑም ተነግሯል በአጠቃላይ ከፍተኛ ውጤት የተገኘው በተፈጥሮ ሳይንስ 666 በማህበራዊ ሳይንስ ደግሞ ከ600 524 ነው ከፍተኛ ውጤት የተመዘገበው በጾታ ስንመለከት በሶሻል ሳይንስ ከፍተኛውን ውጤት ያመጣው ወንድ ነው 666 ከፍተኛውን ውጤት ያመጣችሁ ሴት 650 ነው ያመጣችው በማህበራዊ ሳይንስ ከ600 ነው የታረመው ከዛ ከፍተኛውን ውጤት ያመጣችሁ ሴት ነች 524 ወንድ ሁለተኛ ከዛ ቀጥሎ ያመጣው 16 ነው በአጠቃላይ ከፍተኛ ውጤት ማለትም በማህበራዊ ሳይንስ ከ500 በላይ ያስመዘገቡ በአገሪቱ ጠቅላላ 10 ተማሪዎች ናቸው ከ600 በላይ በናቹራል ሳይንስ ያስመዘገቡት ተማሪዎች ደግሞ 263 ናቸው የትምህርት ሚኒስቴር ጊዜው ሲደርስ እነኝን ግሬት ዲስቲንክሽን ያመጡ ተማሪዎች በተለየ እውቅና የሚሰጥበትን ፕሮግራም ያዘጋጃል ያለፉት ተማሪዎች ቁጥር አሳፋሪ መሆኑን የገለጹት የትምህርት ሚኒስትሩ ፕሮፌሰር ብራኑ ነጋ ውጤቱ በቀጣይ ተማሪዎችም እንዲሁም በመምህራን ላይ በትኩረት ሊሰራ እንደሚገባ አመልካች ነው ብለዋል በአጠቃላይ የተገኘው ውጤት የትምህርት ስርዓት ያለበትን ስብራት ያመለከተ በመሆኑ ተማሪዎች ወላጆች የግልና የመንግስት ትምህርት ተቋማት እንዲሁም ባለድርሻ አካላት ለቀጣይ ስራ መረባረብ ይገባቸዋልም ይላሉ የትምህርት ስርዓታችን ያለበትን በግላጭ ልንደብቀው በማንችለው መልኩ በወሬና ባሉ ባልታ ሳይሆን በዴታ ላይ ተመስርቶ እንድናገኝ ሆነናል ዜን ወዴት መሄድ እንፈልጋለን የሚለውን በጋራ ከወሰን በኋላ ከምን ላይ ተነስተን እንደምንሄድ ካሁን በኋላ ደግሞ የምናረጋቸውን ፕሮግሬሶች የምናረጋቸውን መሻሻሎች በትክክል መለካት ይሄ በውሸት ዝም ብሎ የቀጣፊ ወሬ እያወሩ የሚደረግ ሳይሆን በትክክል በልኬት የምንሄድበትን እድል ሰጥቶናል ፈተናዎች ከስርቆት ከመኮራረጅ ነፃ መሆናቸው ጥቅሙ ትምህርት ላይ ብቻ አይደለም በአጠቃላይ እንደ ማህበረሰብ ከገባንበትም የሞራል ክስረት በተወሰነ ደረጃ ቀስ እያለ ይዞን ይወጣ ነው ብለን እናምናል ወደ ዩኒቨርሲቲ መግቢያ ውጤት ያላመጡ ተማሪዎችን በተመለከተ ደግሞ በማጠናከሪያ ፕሮግራም እንደ ዩኒቨርሲቲዎቹ የመቀበል አቅም የተማሪዎችን ውጤት መሰረት አድርጎ በሚፈጸም የምልመላ መስፈርት ለዚህ አመት ብቻ ወደ ዩኒቨርሲቲ ገብተው የተሻለ ውጤት እንዲያስመዘግቡ የሚያስችል ድጋፍ ተደርጎላቸው ፈተና ተፈትነው የሚያልፉ ተማሪዎች የከፍተኛ ትምህርታቸውን እንዲቀጥሉ ይደረጋልን ብለዋል